መንፈስ ቅዱስ አሐዱ አምላክ አሜን። ነገር ግን የተወሰነው ዘመን በደረሰ ጊዜ እግዚአብሔር ልጁን ላከልን። እርሱም ከሴት ተወለደ፣ ለሕግም ታዛዥ ሆነ። ገላትያ 4:4 ብፁዓን ጳጳሳት፣ ክቡራን ካህናት፣ ገዳማውያንና ገዳማውያት፣ በክርስቶስ የተወደዳችሁ ምዕመናንና ሕዝበ እግዚአብሔር፣ በኑሮ በትምህርትና በሥራ ከሀገራችሁ ውጪ የምትኖሩና የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ፣ በጎ ፍቃድ ላላችሁ ሰዎች ሁሉ፣ ክቡራትና ክቡራን፣ ከሁሉ አስቀድሜ እግዚአብሔር አባታችን በምሕረቱና በቸርነቱ ጠብቆ ለጌታችን መድኃኒታችን ኢየሱስ ክርስቶስ የ2012 ዓመት የልደት በዓል በሰላምና በጤና አደረሳችሁ በማለት ለመላው ምዕመናን፣ በኢትዮጵያ ካቶሊክ ቤተ ክርስቲያን ጳጳሳት ጉባኤና በራሴም ስም መልካም ምኞቴን እገልጽላችኋለሁ። ሁሉም ፍጥረት የተፈጠረው በእግዚአብሔር ነው። ሕይወትን ለፍጥረት ሁሉ በልግስና ይሰጣል። በተለይም የሰውን ልጅ በልዩ ክብር በአምሳሉና በአርአያው ፈጥሮት በጸጋ ሙላት ከፍጥረት ሁሉ ጋር በልዩ መስተጋብር ይኖር ዘንድ በገነት በደስታ አስቀመጠው። ሆኖም ግን የሰው ልጅ ከጸጋና ከብርሃን ሙላት ሕይወት ይልቅ የጨለማና የክፋት መንገድ ስለመረጠ ከተሰጠው የጸጋ ሕይወት ርቆ በኃጢአት ሕይወት ተንከራታች ሆኖ ኖረ። እግዚአብሔር በፍጥረቱ ተስፋ የማይቆርጥ አምላክ ስለሆነ ሰውን ወደ ፈጠረለት የጸጋ ሙላት ይመልሰው ዘንድ አንድ ልጁ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ይሆን ዘንድ ወሰነ። በመንፈስ ቅዱስ አማካኝነት ከእመቤታችን ቅድስት ድንግል ማርያም ተወለደ። ቃል ሥጋ ሆነ፣ ጸጋንና እውነትን ተመልቶ በእኛ አደረ ይለናል ዮሐንስ ወንጌላዊ። ለዓለም ሁሉ ታላቅ ደስታን በመስጠት ሰዎችን ከፍ በማድረግ ከእግዚአብሔር ጋር የነበረንን መራራቅ ወደ ወዳጅነት በመለወጥ ለማይታየው አምላክ ምሳሌ በመሆን የመጀመሪያ የተወደደና የተባረከ የሆነ የእግዚአብሔርም ማዳን ቀን ታየ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሁል ጊዜ ለእኛ ለሰዎች የሕይወታችን ብርሃንና መንገድ ሆኖ ዘወትር ይኖራል። የልደት ትርጉም የደስታ ዕለት ማለት ነው። ምክንያቱም የነፍሳችን ብርሃን ስለተወለደ ሲሆን፣ ይህን ደስታ ደግሞ በመጀመሪያ በሜዳ ላይ ለነበሩት እረኞች መልአኩ፣ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና ደስ ይበላችሁ በማለት አበሰራችሁ። ከዚህም በኋላ የሰማይ መላእክት መጥተው ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ ይሁን አሉ በማለት ዘመሩ ይለናል ወንጌላዊ ሉቃስ ምዕራፍ 2። የእግዚአብሔር ቃል የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ክብሩን ትቶ ወደ ምድር ወርዶ የጠፉትን፣ ጸጋ የጎደለባቸውን፣ የተበታተኑትን ልጆቹን ይሰበስብ ዘንድ፣ በኃጢአት የታሰሩትን ነፃ ያወጣ ዘንድ የመጣበትን በዓል እናከብራለን። የተወለደው ክርስቶስ የሰላም ንጉሥ፣ የሰላም አለቃ ነው። የመጣውም በምድራችን ሰላምንና ፍትህን ሊያሰፍን ፍቅርንም ሊያኖር ነው። የተወደዳችሁ ኢትዮጵያውያን ወገኖች፣ ዛሬ በዚህች ሀገር የምንኖር ዜጎች እያሳሰበን ያለው ሰላማችን፣ የአብሮነታችን፣ የመስተጋብራችን ሁኔታ ነው። በሕዝቦች መካከል መተማመን እየሳሳ መጥቶ ዛሬ ወንድም በወንድሙ ላይ በክፉ መንፈስ በመነሳት እጁን ሲሰነዝር እያየነው ነው።
ወገኖቻችን ለዘመናት ከኖሩበት ቀዬ በሃይማኖታቸው ወይም በብሔር ምክንያት እየተፈናቀሉ እየተሰደዱ የሰቆቃ ኑሮ ህይወት ይኖራሉ። ለሰው ልጅ ምድራዊ ሆነ ሰማያዊ ህይወታቸው መሰረት በመጣል ትልቅ ቦታ ያለው የእምነት ተቋማትና የአምልኮ ቦታዎች ላይ የሚደርሰው መቃጠል ውድመት ያሳዝነናል። ሀገር ያለ ህዝብ ህዝብም ያለ ሀገር መኖር እንደማይችል አውቀን እግዚአብሔር ባርኮና መርጦ የሰጠንን ይህችን ቅድስት አገራችንን ከክፋትና ከጥፋት መንገድ በመታደግ ልንሰራ ልንጠብቃት ይገባል። አዳጊ ልጆች በደስታና በተስፋ የሚያድጉባት ሀገር እንጂ በጭንቀትና በሰቆቃ ብሎም በስደት ህይወታቸውን የሚገፉባት መሆን የለበትም። አሁን በገሃድ እያየን ያለነው ሁኔታ በሰከነ አእምሮ እንየው ካልን ፈጣሪንም ሰውንም የሚያሳዝኑ ድርጊቶች በመሆናቸው ፈጣሪያችንና እምነታችንን ወዴት ነው በማለት ራሳችንን እንጠይቅ። ምን ወሰደብን ብለን እንጠይቅ። ለዚህ ደግሞ በእውነት በእርቅ በይቅርታ በፍቅር ፊታችንን ወደ እውነተኛው ብርሃን ወደ ሆነው ወደ እግዚአብሔር እንመልስ። የተወደዳችሁ ምዕመናን፣ ሰላም የውስጥ ረፍት ነው። ራሳችንን ከክፉ ስራና ከመጥፎ ነገር በመጠበቅ መልካም ነገርን እናድርግ። አንዳችን ለአንዳችን ጠላት ከመሆንና በጠላትነት ከመተያየት እርስ በርሳችን ተፈቃቅረን ተሳስበን እንኑር። ያለንበት ሁኔታ አስጨናቂ መስሎ ቢታየንም ፈተናዎችን በድል የሚያሸንፍ ጌታ ስላለን ወደ እርሱ የጸሎት ልመናችንን ማቅረብ አንርሳ። እግዚአብሔር የተጨነቁትን ይሰማልና። ጌታችን መድኃኒታችን ኢየሱስ ክርስቶስ የቤትልሔም ጀግና እንደሆነ እኛም የእምነታችንና የክርስትናችን ጀግኖች ለመሆን ለሰው ሳይሆን ለእርሱ ያለንን ታማኝነት እናስቀድም። ሁሉም ከእርሱ በእርሱም ነውና። በዚህ በልደት በዓል ምዕመናኖቻችን በዓሉን ከችግረኞችና ከምስኪኖች እንዲሁም ከአቅመ ደካሞችና አስታዋሽ ከሌላቸው ጋር በመሆን ያለንን በመለገስና በማካፈል በጋራ እንድናሳልፍ አደራ ማለት እወዳለሁ። ለድሃና ለችግረኛ የሚያስብ ሰው ምስጉን ነውና። በመጨረሻም በህመምና በአልጋ ቁራኛ በየሆስፒታሉና በየቤታችሁ የምትገኙትን እግዚአብሔር ምሕረቱን፣ በየማረሚያ ቤት ላላችሁ መፈታትን፣ ላዘናችሁ መጽናናትን፣ ለተቸገራችሁ እርዳታውን ከየቦታችሁና ከየቀያችሁ ለተፈናቀላችሁ መሰባሰብን እግዚአብሔር እንዲሰጥልንና የጌታችን ልደት በረከትና ትሩፋት ከሁላችሁ ጋር እንዲሆን እየተመኘው፣ በመቀጠልም በአገር ድንበርና ጸጥታ በማስከበር ስራ እንዲሁም በውጭ ሀገራት የተሰማራችሁ የደህንነት ኃይሎችና መላው ማህበረሰብ ክርስቲያን እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ልዑል እግዚአብሔር አገራችንንና ሕዝባችንን ይባርክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ደስታ ለዓለም ጌታ መጥቷል።